شاشيكو مانجستي إي مانجستي إي كرمامو بو بو عندي أنتي هاجر يا وقاو صحي يا موقاو كفتا فارلاش عندي مندن ما يزدنقتش ويني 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 كرمامو تولش لا عندنا يا قطات يوتي ليكو نا راكون كم جيفتيكو عندنا بس خاطر بيبي اي دونت ثينك سو ماتش فهمي انت زي وهي رجش ما غانيانو لايف لاين ازي لايف لاين ازي ليلى ሁለተኛ ያ 11 ንም ክልል ባላይ ጭፈራ ድምጽሽን ሳታሰም ሶስተኛ መንከባለል አይደለም ከባለል የፍየል በቃ ወልደ አልሰማም በቃ ራቼ ጉዳረከኝ ራቼ ጉዳረከኝ አላልከኝ መንከባለል በሌ መንከባለል ተንከባለብቻ ያልከኝ በቃ ሙሉ ጨዋታ ተንከባለል ሂጂ ጻቅ ማን ያለ ሙሉ ጨዋታ ብላ አላለው አው ማርቴ ነው ሙሉ ጨዋታ ነው ሂጂ ተንከባለል በትክክል ተንከባለል ይሁት ግላንት እንዴት እንዳቃጠልሽን ታስታውሻለሽ ያኔ ሰውሽ ታብታብ አርጉሽ ይታብታብ ፍረሻ እንደሞሪት ተንከባለይ ካብላ እንዴ ምንድን ነው ሙሉን ትይታይን እንጂ ሙሉ ሰውነትሽ አረቄ ወደዛ ታስቀይራችሁ በኋላ ሙሉ ሰውነት ትይታይ ጋይስ ልብ ነው ጋይስ ልብ ጋይስ ይጂ ماتو نو جايز ماتو مين ليكو وان هرت يس جايز سايو ماركو تيجيو جايز انتو كيسان شاشيكو ناقلا تيفا دافو تاقاقزو جايز دابل ايجي تنكبالي دابل جايز دابل مين ليكو دابل نو جايز بوم بوم ميليكو جايستي سايوكو مو سايو ثانك يو جيتا كبر شاشيكو مانجستي ونا نكو شاشيكو بوس شاشيكو غرمامتون وها كاسشي بلاي نو نبر يالي ورا شكرين من يمتان ይሄን ተቀበለኝ ሻሼ ኮቦስ ሻሼ መንግስቲ ከማሙ ቴሌፎን አደረኩ ይታጣሽ ሚሌኮ አራት አይሱንዱም ትከሰል ሻሼ ኮና ገለት ይፈታፈው አምስት እጂ በደንብ ተንከባለ ከልበት መጥመኝ እንጂ ምንድነው እንዴ አባቴ ሰባት ነው ወላህ አልሰማህም በችግር የለው ሙሉ ጨዋታ እኮ ነው መተከማች እንድትከማል እጂ ይሙላቱ እንደ ከናጫ ለማርበር ባደል ኦሮሞ ፕላቲኒ ሚሌኮ ማልዳ ፍቅሪ ነቲ ባይዛ ጅርታፎና ነኮ ሚሌኮ ፍቅሪ ነቲ ባይዛ ይርተ ሚሌኮ እጂ ተከባለ ዩቲ አይታይ ሚላኩ ከዚህ በላይ ምን እንደተከባለ ምንም መቀደከመኝ አንድ ሁለት ተንከባለሽ እንዴ አንቺ ምን ያረክሽ ነው በቃ እንዴ ኧረ ጉዳይ ከናጫ ለማልኩት ሻሼኮ መንግስቲ ዋና ስራ አስፈጻሚ ክየ ፎን ሀደቅ ኢዚያቦ ምስኪና
مسكينة مالت يكون شيط أنا كلي ساكا ما كانت تبت فوز دبل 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 لي نبر دبل لي نبر Thank you so much, Fuz. Thank you. Ara gudala ikira. Inna san arge mali chekutina narge sinfana narge. Na gudami tire. Ara timing gen kabar timing la man yekes baka chekere lo. Sir boya yutetun indi bilesh tayalesh inje difretish difret. Defar konish anchi. Ah eho timing la. Thank you. Fuz, thank you so much. Timing la. ቀያለቱን ሳሃዩኩ ባባ ይገለቶ ሚሲንጋል ተፈደ ባይ ይገለቶ ሚ ፎሆዚ አንተንም ቴንክ ዩ በጣም አንደኛ ቀጣ አንደኛ ቀጣ አስር ጆቁሃ እንደዚህ ላይሽ ላይ ተጨምራለሽ ሻወር ነው እንዴ የኔ ወንድም ሻወር ነው እንዴ አው አው እንደውም ሻወር ትገቢያለሽ ከፈለኩ ደም ሌላ ነገር እንሽ ሁለተኛ እንደ ፍየል እየሽ እንደኔ በያ እየልሽልሽ እንዲጥቃጫል ሌላ ሶስተኛ መሬት ላይ ውሃን ከርከፈሽ 2 ሊትር ውሃ መሬት ላይ አርከፍከሽ አሁን ይተንከባለልሽበት ቦታ እዛ ላይ ተንከባለልሽ ጨርሻለሁ ትንሽ ወደጣ እዚህ ምንጣፉ ላይ ነው የማርከፈከፈው ውሃ አምብ አላከፈከፈው ሶስቱ መርጠሽ ተቀጭ ምን አገባኝ ኖ አልመርጥም ቀቀየርልኛል አልቀየርም ትላንት አንቺ መች ቀየርሽልኝ ዩቲ ምንድን ነው የምትይ እኔ በምንጣፍ ላይ አንተ ያማን ጤና የለም እንዴ ጤና የለም በጣም በምንጣፍ ላይ እኮ ነው የምትለኝ አዎ ምንጣፍ ላይ አዎ ድፊን ምንጣፍ ላይ ተነሽ እንዴ እንዴ ምን ደፎ ምንጣፍ ላይ አንተ ደደብ ነህ እንዴ ወይ ላሳየ ይሄ ምንጣፍ ነው ይሄ ይሄኛው ይሄኛው እኮ ምንጣፉ ላይ ድፊ ምንድን ነው የምትይ እንዴ ለምን ውሃ ጤና የለም እንዴ ሶስት አንድ ጤና ችግር የለም ያለሽበት ቦታ ላይ አንድ ባልዲ ውሃ እንዲጨምር ይሄው ሌላ ተጨማሪ ያመጀመሪያውና አጣጣው ታመጣው ሀሳብ ቀይረው ባልዲ ውስጥ ቁጭ ብድግ ስሪ ባልዲ ውስጥ ቁጭ ብድግ ስሪ ያለኝም ባልዲ እ ያለኝም ባልዲ በጭንቅላትሽ ቁም በጭንቅላትሽ ቁም ሴት እኮ ነው ايه دمو تابقى توا انده فيجل شوف الهالو ايه تقاج انده فيجل هاي درس مسلوها قالو ازوري امدي اندي ازوري بتككل ودراسش ازوري فيجل ودراس تاي ازوري واندي تنش راك تبايك مهام بلاش اندي يرش نيرش متقاج እጅ ተባሽ ካምባለ አ እ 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 ሙስታ ተመረከ ይቅርታ ጠይቃለ እህ ሶስተኛ ነገር ፈሰራም ወን ቤተሰቦችን አርገ ሞልጨ እሱ አንድ አይነት ቀጣ አይደለም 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 ሰማን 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 እኔ ካንቺ ጋር ሁሌ የምጣለው በዚህ ነው ራስሽ በትክክል ሳትቀጪ ሰውን አታስጨንቂ ያንቺን ቤተሰብ ማመስገንና የኔን ቤተሰብ መስደብ አንድ አይነት ቀጣ በጣም ተፋፈራለ ማለት ነው ደደምጽህን ይሄ እንዲህ የሚለው ነገር ላይ የሆነ ነገር ፋይብ አርገ ሶፋ ላይ እንዳበደ እንደ ጦስ ዶሮ ያል እዛ በመሪ ለብር ለምና ሩጫ መፈልገው ያፈጠነ ስፒድ ያለው ፓወር ያለው ሩጫ መፈልገው በቃ
ወይኔ ሳሚ፣ ወይኔ ሳሚ፣ እንዲ በእኔ ቦታ ወደ ባየበኝ ስሜት አባት እንዳጨበኝ ስትቀጭ ማን ጫ ወደ ተጋጭ ይዘጋጣ። ወይኔ ሳሚ፣ ወይኔ ቴንክ ዩ ቴንክ ዩ ሳሚ ፎ ፎዝዬ፣ ቴንክ ዩ ፖስት ቴንክ ዩ። በጣም ነው የማመሰግነው። በጣም ሳሚዬ ቴንክ ዩ። በሆን ሳኮ ዛሬ ከኔ ጋር ነበር። ይሄኛው ድምፅ ነው አይደለም? አይደለም፣ ይሄ የሆነ ፍሎ ነገር እንትን ነገር ነው። ቫይብሬት ነው ምን የሆነ ነገር ይሄኛው። እየጮህ ቅራችሁ ልብ አድርግ እና ስማኝ፣ ስማኝ ልብ አድርግ ምንድን ነው እቤት ውስጥ ነው ያልኩህ፣ እቤት ውስጥ ነው ያልኩህ። እና ማነህ አንተ? ሶፋ ላይ ብቻ ምሮጦ ማነህ አንተ? ማነህ አንተ? ሶፋ ያለው ሰው ልብ ነው ጋይስ፣ ልብ። ይሄ መርኬ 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 እየጠፋ ሰው ልብ ጋይስ፣ የሆነ ልብ ጋይስ የሆነ ነገር ይሄን አረ ሶስት ልብ ሻሻውን ደብል ተጋገዙ። ደብል ደብል ነው ደብል ደግሞ ሽንቶ ሊሸራሉ መከራ ደብልን ደብልን የኔ ቤተሰቦች ደብልን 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 ሱራፌ ቴንኪ በጣም ነው ማመሰግነው። ደብል ነገር እዛ መሪ ቤተሰብ ነው ያለው። መርክዬ ቴንኪ ዌልካም ብለናል፣ ደግሞ ዌልካም ብለናል። መሪ ቤተሰብ ነው ያለው። ቦንሳዬ ቴንኪ። ወይኔ ጉዴ፣ ወይኔ ጉዴ። በጣም ሳሚዬ፣ እስኪ ሰርፕራይዝ እንዳርጎ ሲመለስ የሳ የሳ። ግን እዛ መሪ ቤተሰብ ነው እሺ ያለው ቤተሰብ። ቦንሳ እኮ ገለቶ የሚ በጣም ነው ማመሰግነው በጣም ገለት ወሚ አላህ ይስጥልኝ። እንዲህ ይቻላል እንዴ? እንዲህ እኔ እንዲ የሚቻል ስላልመሰለኝ ነው። ግን እሺ ግባ ዳይ ሰማ ደሞራችሁ ስማ፣ በቤተሰቦችህን አታስጠምደኝ፣ አትነጫነጭ፣ በቃ አትነጫነጭ። የምልህን ስማኝ። እኔ ብነጫነጭ ቤተሰቦች ይ ማለት ነው እኔ እንደው የሚሰጥ ጌታ በራሱ እየተነጫነች ነው የሚሉኝ። ነኝ አንቺ ላይ ከተናደዱ በጣም ራስሽ እየተነሳነች ስለሆነ ነው። ባይዜ እሺ፣ ስማ ይገባኛል። ቆራችሁ ግን ምን መሰለ፣ በቃ አርፈ ተቀጣ። እንደ ፉጋ ፉጋ ነን ያንተ ፉጋ ዳ አትን በቃ ስም በቃ ስም ይበል ስም ይበል ጋጫው ተጫው ፍሩ ጮሃን እንደ እንዲህ እንዲህ በካሜራ ውስጥ ፓወር ስጠው፣ ፓወር ስጠው፣ ጩ በደንብ ፓወር ስጠው። ነራችሁ ነው ያኔ ቤተሰቦች አደራ መሬ ቤተሰብ ያለው እዛ ወላሂ ዝም ብሎ ምንድን ነው ቅጣትሽ? እዚህ ብዙ ነሽ፣ አይዞሽ፣ አትፍሪ። በጣም ብዙ ነሽ፣ አትፍሪ። ቲንክ የስ ክበሩልኝ ሁላችሁም። እኔ አጠቀጣለሁ አንድ አንድ ተንበርክከ ይቅርታ ጠይቀኝ ለሰደብከኝ፣ ቅድም ጀምሮ ሞራሌን ለነካው ለተጫወትክብኝ እንዳለ ተንበርክከ የሚያለቅሰውን ታደርጋለኝ። ሞጂ ይቅርታ ተጠይቀኝ ያለ ከልብህ ነው የምፈልገው፣ ከልብህ እኔ ያልኩ እሺ። ቤተሰቦቹ ብቻ አይደለም እኔ ጠይቀኝ፣ ይቅርታ ጠይቀኝ። ሰድበህ ቀብረህ ቤተሰቦችን ቅበር።
አልገ እንዴ ነው የሚገናኘው? ይሄ እንዴ ነው የሚገናኘው? ይሄ መስማ መስገና ቤተሰብ መቅበር አንድ ቅጣት ነው። ሁሌ ተባበ ሁሌ እንደዚህ ነው የምንቀጣጠ። እሺ ሶፋ ላይ ውሃ ድፋ። ቅድም ምንጣፌ ላይ ደፊ ብላኝ የለ ድፋ ውሃ። አንተ ድፋ ውሃ እዛው ባለበት በጆክ ይደርገ ትላል። በጆክ ነው የምፈልገው ሙሉ ሙሉ ጆክ፣ ሶስት ጆክዋ እንዲህ ነው። ሁሌም ጊዜ ቂጣ ነው ስትባል ግን እመንሽ፣ እመን በቃ እመን። አሁን ትሆነ ሌላ ላይ ሆነ ግን ይቅርታ ጠይቀኝ። ለሰደብክኝ፣ ለጫወትክብኝ ሞራል ሞራሌ በቃ ሳሚ፣ እናንተ ናችሁ እንዲህ የምታደርጉኝ። አባቴ ሞት በጣም ነው የማመሰግነው። በቃ ኮራ ነው ያልኩት። አሁን ኮራ ጀነን ምንድን ነው በቃ ይች ሽቶ ነው የሚያስፈልገን። ሽቶ ነው የምንፈልገው እኛ አሁን ሽቶ ነው የሚያስፈልገን። የስ ሳዩኮ የስ የስ በቃ ምንም ምንም አጣጣይ ነው በቃ ሞላ ሞላ። ቆይ አንዴ ቆይ አንዴ ና ማ ቆይ አንዴ ስለማልሰማ ነው። እሺ ቆይ አንዴ ሶፋ ላይ ውረድ። እንደ አራስ እንደ ቤት ውስጥ እንደ ሳሎን ይሄ ውሻ አትቀመጥ። ሶፋ ላይ ዘን ብለ እንዴት ያደርግኝ ሌላት የሚሆን ነገር በቃ ምን እንደሆነ በጣም ተናድጄ ነበር። በጣም ውሻ ነው ያልሺው? እንደ ሳሎን ውሻ ሶፋ አትውደድ። ውረድና ሶሪ በለኝ። ደብል ነገ እኔ ሰዎች ደብል ነን ጋይስ ደብል ጋይስ ደብል ፋታም አልሰጠም። ቦንሳኮ ቦንሳኮ አመሰግናለሁ። በጣም ጋይስ ደብል በጣም አመሰግነው። በጣም ወላሂ ላዚም እዛ መሪ ፎሎ ባክ መልሻለሁ። በጣም ነው አመሰግነው። ፎዚዬ ቴንክ ዩ ሶ ማች። ሳሚዬ ቦንሳኮ ሳዮኮ ወይኔ ዛሬ ወይኔ ዛሬ ወይኔ ዛሬ ወይኔ ዛሬ ወይኔ ዛሬ ይል የሚያለቅሰውን ኢሞጂ አርግ። አንድ ተንበርከክ፣ ሁለት ጽኑ ቃል ተጠቀም። እሺ ያ የሚያንጸው ሰበራው ልቤ አጠጋኝ ቃላት ፈልጋለሁ። ዩ ኢዲየት ዳይ ዳይ ኒል ምንድን ነው ዲፌክቱን እያመጣልኝ አይደለም፣ ሎድ እያደረገ ነው። እየጠበኩ ዲፌክቱን እያመጣልኝ አይደለም፣ ሎድ እያደረገ ነው። እየጠበኩት በቃ ተው፣ ችግር የለም በቃ ተው። እሱን ግን ማለት ነው እራችሁ እኔም እንድቀጣ ነው በቃ የምትፈልገው እንድቀጣ። እኔ በስርዓት አንተ እንደተቀጣ በጣም ሶሪ በለኝ በቃ ምንድን ነው ይቅርታ? ተውራችሁ ተው ግን ተው ግን አባቴ ይሄ ሰፊ አፌን ከፈትኩብሽ፣ ሞራልሽን ነካውሽ። ተው እኔም ብሎ ሰው በል ሰፊያፌን ከፈትኩብሽ ሞራልሽን ነካው። እኔም ብሎ ሰው ምንም እኔም ብሎ ሰው በቃ እሺ። ወላሂ ወላሂ ታየኛለህ። በቃ እድል ቀንቶ ካሸነፍከኝ ያኔ ታየኛለህ። ግን አሁን ድሮ እድል አይቀናህም። በቃ አይቀናህም። እድል ከኔ ጋር ናት። ቦንሳ ፎዝ በጣም ነው የማመሰግነው። እድል ከኔ ጋር ናት። ሻሁን ባለህበት ይሄ መነጫ ነጠሳስቡ ሴጣን ነው። እናወጣዋለን። አንድ ሁለተኛ ደግሞ ተገልብጠህ ድምፅን ቀይረህ ይሄ በቀደሙ አዩዬ አዩዬ ስላለ
እና በሚለው ዜማ እኔ ደግሞ ለእኔ አዩዬ ትለኛለህ። እድል ከኔ ጋራት ወይ ላይ በቦርስ አይሴር ተገልብጠ፣ እሺ ተገልብጠ ቆመ ማለት ነው። ቆመ ቁቋላላንድ ምንድን ነው? ምንድን ነው ተገልብጠ? እንዲህ ተገልብጠ ነው? ሶፋ ላይ ተገልብጠ እኮ ነው ያልኩህ። ተገልብጠ አንቺ ታደርጊያለሽ እንደዛ? አንቺ እንደዛ ታደርጊያለሽ? አስመርጠኝ ከይስ አበባጌስ አበባ ገረቡ ጀመሩ። በቃ ደግሞ ንጽንሽ አበባጌስ አበባ አበባ አበባጌስ አራት አበባ አ ቴንክ በጣ አበባጌስ ሶስት አበባ ሶስት አበባ አበባጌስ ሶስት አበባ አበባ ዘፈለ ቴንክ ቴንክ ለምን እኮ የሚደብር ጋይስ ደብል ነው። ደብል ኤኒ ካይንድስ ኦፍ ጊፍት ደብል ነው ጋይስ፣ ደብል ነው ግባ ሀዩዬ እሺ፣ የምፈልገው ስቃይህን ነው ያበላውክ። ይራችሁ ምንም ምላስ እኮ ነው። እሺ ማዬ ምን አፈ ነው ጠላት? እኔ ምን ላርግ? አፈ ነው ጠላት ራችዬ፣ አፈ ነው ጠላት። እንጋ እንግዲህ ማርብየሽ ምን ይሻላል? አደራ ታይሚንግ ጋይስ፣ አደራ ታይሚንግ። ደበረክ እንዴ ቤቢ? በጣም ደበረሽ? ላፍ ላፍ ቤብ፣ ደበረሽ እንዴ? ደበረሽ እንዴ? ፎስ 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 ታይሚንግ ፎስ ቴንክ ዩ ሶ ማች ታይሚንግ ጋይስ ታይሚንግ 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 አደራ ታይሚንግ ጋይስ አደራ ታይሚንግ። ደበረ በጣም እራችሁ። ይሄ ደበረሽ እንዴ? ልቀንስልህ ቅጣት። ጋይስ ታይሚንግ ጋይስ ታይሚንግ ጋይስ ታይሚንግ ዶት ዶት ኮ መንግስቲ ዌልካም አዶጎ ፎን አደጎ ዌልካም አዶጎ ፎን አደጎ ምን አልጂ ደበረ እንዴ ቻባቴ ዶት ዶት ኮ አዶጎ መንግስቲ
فون هاد اكو كرمامو تولا من فوز. ثانك يو سو باتش فوزي ثانك يو بتام غلطو مي ادكو غلطو مي فون ادكو من نو اون ستلفلف يالبا عندنيا قطات يوجي بجنقلاتش قومش راجويه راجويه تيالش دمسشين اندني اركش اسمرقيني يالش تقاچالش سلش ሁለተኛ ቀጣት ከበርሽ ጫፍ እስከዚህ ጫፍ እኔ የራቼ በግ ነኝ እኔ የራቼ በግ ነኝ ያልሽ ተመጫለሽ። ሶስተኛ እኔ ምለውን ይያልሽ ቤተሰቦችሽን ተቀብራለሽ እኔ ምለውን ይያልሽ በቃ ዛዛል ተዋል። ሶ ምንድነው ምን መሰለ አንዴ ነው መጣው ይሄ ተማሪሽ ምናምን አላልከም እንዴ እመጣልሃለሁ ከበሬ ጋር ፎር አቡሽ ቴንክ ዩ ጋይስ ምን ቢራ ደብሊ ቦፍ ጅርቲያው ምን ነው ልታለቅሽ ነው እንዴ ጋይስ ደብሊ ደኑ ቢራ ጋይስ ሌትስ ጎ ጋይስ ወጥስ ሌባ ጋይስ ከንሳኒንግ ነው አይ በጤ በጣም ቅርብ ነው ይሄ በጣም ቅርብ ነው ዩቲ ጌታም ዝክር ያዘማሽ ወቂ አንዴ ብትመጪ ይሄ በጣም ቅርብ ነው ከዚህ አንዴ መጣለሁ አልሰማሽ ሩቅ እንኳን ቢሆን ተባበርሽ ነበር አባቴ ሙት አልሰማም ወላሂ ለአዚም ተጨመርኩኝ ወላሂ አልጨመርም ጋይስ ጋይስ ደብል ጋይስ ደብል ጋይስ ደብል እቺ ወዶላ ተጠቂ አንዴ ከዚህ እስከዚህ መጥሽ እንትልት ነው እንዴ ድፍረትሽ አይናውጣ ዩቲ አስብለሽ አስብለሽ በጥቂ ሺ ግዜማ ጋይስ ደብል ጋይስ ደብል ኑደር ጋይስ ደብል ተመለሽ ወደዛ ዩቲ ጌታን በትክክል ተቀጭልኝ ዶት ዶት ኮመንግስቲ ገርማሙ ቴሌፎን አደረ አሽ በ የራቹ በግለኝ በ የራቹ በግለኝ ትሽን ቀናርግ የራቹ በግለኝ ትሽን ቀናርግ እ ፊትሽን ቀና ያረክሽ ነኝ እንደዛ ያያልሽ አይ አንቺንም ቀና ማረክ አንቺንም ቀና ማረክ እንደዚህ ቀና ያያልሽ መምጣት አው እንደሱ በ የራቹ በግለኝ ምን አልሽ የራቹ በግለኝ አንዳት ነሽ ዩቲ በይ በሪ በ የራቹ በግለኝ ተመለሽ ጌታን ይደ ወለይቱ ቶክ ፈለክ ቶ አበዛ በየሃለ ነገር ያለ ናና ግሪት ከዚ ምን አረማ ከን ወይኔ ጉዴ ፈራውታ እከክ ምን አባቱ ይሄ አስበህበት ነበር የነበረብህ መጣት ምን ይወራጫል ችግር የለም ይዲ እኛ አሁን አንቺ እንደ አንድ በግ ቅሬታ አለብሽ ያቀርቡት ሳራ ያቀርቡት ላይ ምናምን ችግር አለብን እንዴ እኛ እንደ ባለቤት ግዴታ አለብን አደረት ለይመት ታይ አንቺ ሳር የማቅረብ ግዴታ አለብን እኛ እንደ በግ ባለቤት አንቺ ታይሚንግ ዩቲ አንቺ አይ ነው አንቺ አንቺ እንደ አንድ በግ ባለቤቶችሽ ላይ ቅሬታ አለብሽ ሳር ምናምን ነጠው ተገጥሞሻል አይ በደንብ ነው የምግጠው እኛም አቅርበናል አይደል በደንብ ከእንት ገደልግ እናንተ እበቶች ጋይስ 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 አደራ ታይሚንግ አደራ ታይሚንግ ሳር እናቀርብልሽ ጋይስ ታይሚንግ ታይሚንግ ጋይስ ናይ ጋይስ ታይሚንግ ናይ ጋር ዘመድ እንዳለ ሰው ታይሚንግ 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 አረፋክሽ ታይሚንግ እነጥሽን ነው ሁለተኛ እየተንከባለልሽ ማለት ነው አሁን ለተናገርኩት ነገር አሁን እናንተ ለተናገርኩት ነገር ሳላክ ተሳስቼ ነው ካሉን እንኳን ኔ ራሴ ያለለው ሳላክ ተሳስቼ ነው እንዴ ተናገርኩ አሁን ለተናገርኳችሁ ነገር ይቅርታት ያለሽ እየተንከባለልሽ ወይኔ ፎስ ታይሚንግ አለቀ እኮ ወይኔ ሞተር ወረደ በእናት አረ ፎስ በአላ
thank you for thank you but it's end motorun da yigechish yigech shimti ibala la sulbe endenya samashi yetengaballe 20 gize yetengaballe የተንቀባልሽ አሁን ካፌ ልወጣው ነገር ይቀርታ ሳላው ነው ድንገት ነው ካፌ ወጣው የራቺ ቤት ሰዎች ይቀርታ አርኩልኛልሽ 20 ጊዜ ተንቀባልሽ ወይኒ ወይኒ ፎዝ ወይኒሽ ሁለተኛ ሁለተኛ ያመጭሽ ቆመሽ ራቺ ራቺ ይሄ ኢል ሰላም ይገለ ይሄ ማይ ምን አልሽ ቀደም ላይ አሁንም በቃ ቀይረው በቃ ቀይረው አልቀይረው ጌታ መስከረ አልቀይረው እንዴ ደሞ አልከተው ምንም ከዛስ ማን ይሆነ እይ ዩቲ ሰማታሽኛ ለልንገርሽ እኔ ልቀጣሽ ምን እንዲያት ወል እንዲያት ይረዛዋት አንተ ምድረሽ ሰደፋ ሰደፋ ምድረሽ ሰደፋ ምድረሽ ሶስተኛ ከዚያ ኮልጌት ትቀበያለሽ እዚህ ያለኝም ኮልጌት ወላሂ ጨርሻለሁ ወላሂ ያለውም ጭራሽ ነው ጥዋት በሚል ነው ጥርሽ ነው ያለውም ጭራሽ እንዴ አልገኝም ሶስተኛ የባለፈውን ኢሞጂ ታደርጊና መሬት ላይ ተቀምጫልሽ እዛ ጋር የቱን መረጥሽ? ምን አከባ? አይኔሽን እንዲያጠፍጥሽ ረጣት የቱ ጋር ነበር? አላቀልሽ አዊጭ ዘመር የለ ምን ትመስላለች? በኢየሱስ ክርስቶስ መሬት ላይ ቁጭ ነው ቁጭ በይ ሚስር ይቺ ዘግ ምን ሆነሽ ነው? የሚረዳሽ ሰው አጥቺ ነው? ምግብ አልበላሽ? 19 ቀን ምግብ ያልበላሽ እኮ ነው መዝመዝ። ምንድን ነው አንቺ አፍንጫሽ ምንድን ነው የሚልከው? ከንፈርሽስ? አስባችኋል? ይህ ከንፈር ባሏ ዛሬ ጠዋት መሳብ ጀምሮ ከነገ ወዲያ ነው የሚጨርሰው። ሙሉ ቦታውን አዳርሰው እስኪ ከዚህ እዚህ እስኪ ዛሬ ጀምሮ ከነገ ወዲያ ነው የሚጨርሰው። ፎዳ ስለዚህ ደግሞ አብንጫው እንዲህ ስለሚሸፍነው እዚህ ጋር ለመድረስ ባጃጅ ይይዛል። ከዚህ እስከዚህ ባጃጅ ይይዛል። አልጨረስኩም። ጨዋታ እንዲህ ነው የምትቀመጭው። ሁነ 13 ባል አግብታ 13ቱን ባሏ በጭቅጭቅ ጭቅጭቋን ጠልተው ትተዋት ሄዷል። 13 ጊዜ ባሎቿ የፈቷት ሚስት እኮ ነው የምትመስለው። ይኸው ደግሞ አፋከፋፈቷን በዚህ ጊዜ 13 ባል አግብታ 13ቱን ባሏ ጭቅጭቋን ፈርተው የፈቷት ምን ትመስላለች በዚህ ጊዜ? ተባብለው ይቺን ሳሊ ደራ አንተ ቤተሰብ አይንሽ እንዴት ነው የሚያስፈራው? በዚህ ያብር ዩቲ ባሏ አሁን ቢያት ይጠላታል አለች አንዱ። እንደዚህ ሆና ቢያት ይጠላታል ባሏ። ዛቤት ትርሲሽ ወጣቀስ አርገኝ እንጂ በወላይት ዱጋቂ ቲፎና ደኩ አንዩዋ ማያ ደንቱሬ ነና ሳባ ኮንጂጂሬ ፎናና
አን ዩሳበ ኮንጂ ጂሪ ዋባዬ አዴ ቱሬ ኤድሊኬ ዩቲ ኤድሊኬ ቦና ደጎ ኤድሊኬ ኤድሊኬ ሚሌኮ አበባ ኬስ አበባ ሚሌኮስ አበባ አንዳንድ አበባ ኬስ ጌት ይመጣል አበባ አበባ ኬስ አንዳንድ የስ አንዳንድ አንዳንድ ሹመቱ ጋር ነው እናርግበኒ ናማ በሪሚቴ ቆይ ይዘፈካንቺ ጋር ይዳል ናማ በሪሚቴ ይሰቆ ባዴ ሙካንጎ ባጉንጎ ካንኮባ ዋይ ሳዱበቹ ዱበታሜንዱም ጋይስ ደብል ጋይስ ደብል ጋይስ ደብል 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 ጋይስ ደብል ሜሪኮ ሜሪኮ ወይኔ ሶሎ ሎኮ ሜሪኮ ቴንክ ዩ ለነገሩ እንደዚህ ብላ ተቀምጣ ከምት ለምን እንቀብነ ሸቅ ነፎን አለኩ ነመበር ሚት ነመበር አደራ አደራ ቤተሰቦች ይበቃ አደራ ታይሚንግ እዛ ጋይስ ታይሚንግ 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 ወይኔ ሳሚ ወይኔ ሳሚ ወይኔ ወይኔ ይምጣጣ ያ የምን አባክ ነው የሚጣጣው? የምን አባክ ነው የሚጣጣው? አንድ ቅጣት አለኝ እኮ እና ሄድ ከዚህ እንት እንት ሄድ ከዚህ አንድ ቅጣት ያ ሄድ ከዚህ ማን ያለው ማን ያለው እና መጥይ አንተ ወደ ላይ የለብህ እንጂ አለብህ እና አንድ ቅጣት እኮ አለኝ አንቺ ጋር። ጌታን በል ጌታን በል ጌታን በል ወናሽ ነው ጌታን በል እሺ፣ ነሽ አይ ችግር የለውም። ጌታን በል ግን አንተ ምንድን ነው ጌታን የምለው? አንቺ እውነትሽ ነው የለብኝም የለብሽም አንቺ ላይ? አዎ ወላሂ በይ ወላሂ። ለማንኛውም ፎጣሽን አድርገሽ ቸስ አድርገህ እዚህ ጋር የሆነ ጎጃም ነገር እንዲህ ባለችበት አንድ ሁለተኛ ከበርህ ጋር ጀምረህ የዩቲናስ ፋሚሊ ግልገል ፍየል ነኝ እያልክ ይኸው አባቴ ሙት ይሄ ዝም ብለህ ምህምና አልሰማም። እድል ቀንቶ እንኳን ብሸነፍ ማለት ነው አልሰማም። ቅበር ቤተሰቦች ይል ደግሞ ቅበር ስለ ማለት ነው። ይሄ ምን አይደለም፣ ፎጣ ለብሰህ ሰድበህ ገለህ ቅበር። በቃ አንሶላ አንሶላ ዳይ ሳምዬ አንበሳው አስር ሺህ በታች የውሃ ቅጣት የለም ብለሽ አለ አለ የማይቻለው እንዲህ መድፋት ምናምን ነው እንጂ እንዲህ ራስህ ራስህ ነው ያልከው። ራስህ ራስህ እኔ ይቅር አለ አልከኝ። በቃ ራስህ ነው ያልከው። አመሰግን በቃ ይሁን። ይገልብ አበባ ጋይስ አበባ በጣም የሚያስፈልገን አበባ ሶሎ ሎኮ ብራዘር ፍሮም አናዘር ማዘር ናጅራድ አምስት ሶስት ኦማር ኮንካ
ወይኔ ሳትኖር እኮ ብታዩት እንዴት እንደሚጫወትብኝ። ሳሚዬ አመሰግናለሁ በጣም።